ሰላም ሰላም የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬ አንድ የቴክኖ B1f ሚል አንድ ሞዴልን hared resat ይዤላችሁ መጥቻለሁ። እንዴት አድርገን hared resat ማድረግ እንደምንችል ወይ ደግሞ ፓተርን ፓስወርድ ምናምን ሲጣፋብን እንዴት አድርገን hared resat እንደምናረግበት ነው። ሞዴሉን እንደምታዩት ነው። እንዴት አድርገን hared resat እንደምናረግ እናያለን። ቮሊም አፕ እና ፓወሩን እንይዛለን። ከዛ ፓወሩን እንለቅና ቮሊም አፑን እንይዛለን። ደጋገን ሞክራለን ካልመጣለን። እንደምታዩት መጥቶልናል። ሞር ሚል ውስጥ እንገባለን። ከዛ ዌብ ዳታ yes ያው ሪሴት አርጎ ጨርሶልናል። አፍጥኛለሁ ቪዲዮውን እዚህ አካባቢ ላይ ቀንሼዋለሁ። በጣም ትንሽ ሲቆያል። ከዚህ በኋላ ታዩታላችሁ ሪሴት ይጨርሳል። ከዛ ኔክስት ምናምን ይያላችሁ ሴት አፕ ማመላት ነው። ከዚህ በኋላ ቀላል ነው ኖርማል ነው። ሰብስክራይብ እና ላይክ ማድረጋችሁ እንዳረሱ አመሰግናለሁ።